በዛችለሊት እንቅልፍ ከነጉዙ ሸሸ የዘመኑን ታሪክ መጻፍ ያመጡ ዘንድ አዘዘ በነጉዝም ፊት ተነበበ ደጁንም ከመጣብቁት ከነጉዙ ጃንደረቦች ሁለቱ ገበታና ታራ እጃቸውን በነጉስ ባርቴክስ ላይም ያነሱ ዘንድ እንደፈለጉ መርዶክዮስ እንደነገረው ተጽፎ ተገኘ ተባረክ እንድንም ታረጋው ፖቶን ስለምታቁ በግል ታነባላችሁ ቁጥር 10 አንብብልኝ ንጉሱም ሃማን ፍጠን ተባረክ የፈጠነ አዋጅ ይወጣል አሜን የፈጠነ ጉብኝት ይወጣል አሜን ስለ አንዳንድ ሰዎች መልአክ ይታዘዛል አሜን ነብይ ይታዘዛል አሜን ሐዋርያ ይታዘዛል አሜን የእናንተ ጉዳይ ቦታ ሊያስይዝ የሚችል ሰዎች እግዚአብሔር ያዝልሃል አሜን ሃማን ማን ነው ማለት ግስ ማን ነው ሃማ ማለት በንጉስ ዘንድ የተወደደ ትልቅ sultani ያለው ሰው ነው መርዶክዮስ ግን በንጉሱ ደጅ በበረንዳ የሚቀመጥ እዚ ግባ የማይባል ሰው ነው ዘሩዝ ምንድን ነው ነገር ግን አይሁዳዊ ነው ጌታም ያቀ ጌታን የሚያውቅ ጌታን የሚፈራ እንደ እግዚአብሔር ቃል የሚወጣ የሚገባ ሆኖ ግን በር ላይ ያለው በር ላይ ነው ያለው ኪዳን ያለው ሰው ደሃ ነው ማለት ነው ደሃ ምንም የለው አቅም የለው አቅም የለው ዘመድ የለው ዘመድ የለው ጓደኛ የለው ጓደኛ የለው የጌታ ሰው ነው የጌታ ሰው ኪዳን ያለበት ሃማ ጨካኝ ነው ሃማ ጨካኝ ነው አቅም ያለው ሃማ አቅም ያለው ሃማ ጉልበት ያለው ሃማ ጉልበት ያለው ሃማ ንጉሱ የሚያቀው ሃማ ንጉስ የሚያቀው ሃማ ለንጉስ የሚቀርብ ሃማ በርለጅ ባለ ቁጭ ያለው መርዶክዮስ ነው መርዶክዮስ ነው ጌታ የሚያቀው መርዶክዮስ ነው ጌታን የሚያቀው መርዶክዮስ ጌታን የሚፈራ መርዶክዮስ ነው መርዶክዮስ ነው ይህ ሃማ መርዶክዮስ ያለ መናወጥ ቁጭ ብሎ ባየ ጊዜ ተናደደ ተቆጣ እሱ ቁጭ ብሎ የምናዘዘው ቁጭ ምንም አላደረገም በር ላይ በረንዳ ላይ ቁጭ ብሏል ነገር ግን ተናደደ ይላል ተቆጣ ተቆጥቶ ሲገድናለው ወደ ቤት ሌሎች ሲሰግዱለት እሱ አለመናወጥ ቁጭ ይል ነበር መርዶክዮስ ቁጭ ብሏል ይሄንን አየና ተናደደና ወደ ቤቱ ገብቶ በጣም ሲቆጣ ባለቤቱ እንደዚህ አለችው ለምንድን ነው የተናደድከው ለምንድን ነው የተቆጣው ከዛ በፊት ያለመናወጥ መቀመጡን አይቶ ተናደደ ተናደደ ሊያጠፋ ወሰነ ሊያጠፋ ወሰነ እንደሃው ይሄንን ደሃ ቶንኮል ማያቀው የማያቀው ፋት የማያቀው የማያቀው ሶን ካልጎዶ የማይል የማይለው ለራሱ ይወት የሚኖረው አው ገርማ ቆይ ማርቲዮስ ምን አረገ ምንም ያለመናወጥ ብቻ ቁጭ ብሎ ሰረቀ አልሰረቀም ተሳደበ አልተሳደበም ተናገረ አልተናገረም ቦታ አስተኝ አለ አልሃለም አምን አቃጣሪ ሰው ነው እንዴ አይደለም መልካም ሰው ነው መልካም ሰው ቁጭ ነው ያለው ቁጭ ያለ ሰው ይሄንን ሰው ለማጥፋት ተነሳ ይሄንን ሰው ለማጥፋት ተባበረ ለካ አንተ መልካም ሰው አይበረከትም እውነት ነው መርዶክዮስ መልካም ሰው ነው ኤስ ማስረጃ ልስጣችሁ ራሱ ደሃ ነው አቅም የለው የለው ግን የሰው ልጅ ያሳድጋል አስቴርን ኤስ አስተርን ለማሳደግ ግዴታም የለበትም ሐላፍነት የለበትም የለበትም ግን ኤሶ አቅም ሳይኖረው እንኳን ለሰው ልጅ ለመሆን የሚፈልግ ሰው ነው ለዛም አስተርን ሲያሳድጋት በጥሩ ኮንዲሽን ያሳደጋት ታስተውቃለች በሰው ቤት እንዳደገች ሴት አይደለችም አስተር ኮንፊደንስዋ አቅሟ ሲታዩ ይሄ መርዶክዮስ በክብሩ ነው ያሳደጋት እና መርዶክዮስ መልካም ሰው ነው ጻድቅ አላልኩ መልካም ሰው ነው ሌላ ማስረጃ ልስጣችሁ መልካም ሰው እንደሆነ አንድ ጊዜ ሁለት ጥበቃዎች በር ላይ ተማከሩ ገብታና ታራ ንጉሱን ለማጥፋት ይሄ ወሬ መርዶክዮስ ሰማ ሰምቶ ያለው እንዲህ ነው ምን አደረገ ለምን እንዴት ላላችሁ እንዴ አንሰ በዛ ደሞዝ የሚያገኙ ጥበቃዎች ናቸው እሱ ደሞዝ አይከፈለው ደሞዝ የለውም ጠበቃዎቹ ብር የሚከፈላቸው የቅርብ የሚባሉ ሰዎች ሲያምጹ ለማጥፋት ሲያምጹ እሱ ግን ኖ በዚህ ውስጥ አልገባም ለካ መርዶክዮስ የፍትህ ሰው ነው የፍትህ ሰው ፍትህን ይወዳል ፍትህን መልካም ይወዳል መልካም ነገር የሚወድ ሄዶ ይሄን ወደ አቆሙ እንቢ ምትሉ ኮሬ ለንጉስን ያደርሳለሁ ነው አደርሳለሁ ምገርም ነው መልካም ሰው ነው ሶስተኛ ነገር አሁንም መልካም ሰው ነው ማስረጃ ልስጣችሁ እራሱን ከሰው ጋር አያወዳደርም ኤስ እዛ ቁጭ ብሎ እግዚአብሔር ሆይ እስከመቼ እዚህ ቦታ እንዳስቀመጥከኝ ባላቅን አንተ ከዚህ ቦታ ተነስከም እንትለም ብሎ ቁጭ ብሎ ራሱን ከሶቀ የማያወዳደር በመጠበቂያው የሚቀመጥ ቁጭ የሚል ሰው ነው ቁጭ የሚል ሰው ምገርም ነው ሌላ ጉዳይ ደግሞ ለስተማት ማስረጃ የማይገባው ነገር አያደርግም ሃማ መጣና ስግድ ነው ያለው ስግድል እኔ አከብራለሁ ከዛ ወጪ ለአምላክ ለእግዚአብሔር ብቻ ስግድ ተብሎ ተጽፏል
لانت السجدم مالو السجدم لكن اي مرضيس مايك بون يما يدرك سوو ميغرم نو ليلى لستاچ ماسرجا مرضيكوس لهزب يچنقال عند غزي اواج وتا اهيدو كله يطفى ميبال እሱ ከባስተር በኩል ወልደን ይችላል ነበር ሁነት ነው ግን አመንነስ ነሱ ወርቆ አልቅሱ ይሄ ሁላ የሆነ ለህዝቡ ብሎ ነው ለህዝቡ ብሎ በ127 ከኢትዮጵያ እስከ ህንድ በ127 ሀገር ላይ ያይሁድ ዘር የሚባል ሁሉ ይጥፋ ሲባል እሱ ያለክስ ነበር ማንቀሳ ነበርው ለራሱ ለዘሩ ይጨነቃል ለዘሩ ይጨነቃል ለዜጋ ይጨነቃል ለሀገሩ ይጨነቃል ይጨነቃል እሱ ከመዳን ይችላል ባስተር በኩል ይችላል የቀርቦ የሆነች ያሳደጋት ሁለታ የዋለላት ሴት አለች እኔ ከተረፍኩ ምን አገባኝ አይልም አይልም እኔ ከበሎ አይልም አይልም እኔ ካደኩ አይልም አይልም ለሰው ሁሉ የሚጨነቅ ሰው ነው ለሰው ሁሉ የሚጨነቅ መልካም ሰው ነው በጣም ማርዲኪዮስ ጌታን ይፈራል እሱ ባለበት እዛ ሱሳ ግንብ ስር ለስድስት ወር ሙሉ ግብዣ አለ 180 ቀን ሰው ሁሉ መጥቶ እንደፈለገ ይበላል ይጠጣል እሱን ጌታን ስለሚፈራ ይሄ ሁሉ ማይፈልግ ሰው ነው ማይፈልግ ሰው ወከባ ማይፈልግ ሰው ግርግር ማይፈልግ ሌላ ልስት መልካም ሰው እንደሆነ በአምላኩ በእግዚአብሔር ይታመናል ያለው እንዲህ ነው አስቴር ሆይ yes ወደ ንጉሱ ጋር ግቢ አላት ግቢ አንቺ ባት ግቢ እንኳን ለአይሁድ yes መዳን ከሌላ ስፍራ እግዚአብሔር ያሰጋቻል አለ ከየት ይመጣል ከሌላ ስፍራ እየሰማችሁ ነው በአምላኩ ይታመናል yes ሌላ ምንጭ የለም እኮ ሌላ ሰው የለም እኮ ያለው እንዲህ ነው እሺ ምጥይ ኮነ ግቢ አንቺ እምቢ ብትይ እንኳን እኔ አምላክን አቃለሁ yes ከሌላ ቦታ ቢሆን ከሌላ ቦታ ለአይሁድ መዳን ይሆናል አለ በአምላኩ የምታመን ሰው በዚህ ሰው ላይ ሃማ ሊያጠፋ በቁጣ ተነሳ ተነሳ ደስ የምለው አንድ ነገር አለ ሃማ ማርዲኪዮስን ሊያጠፋ የተነሳበት ምሽትና yes እግዚአብሔር ማርዲኪዮስን ልሾም የተነሳበት ምሽት ያው ምሽት ነበር ያው ምሽት ጠላት ሊያጠፋ በተነሳበት ምሽት እግዚአብሔር ሊያድን ተነሳ ምን አልከኝ ጠላት ሊያጠፋ በተነሳበት ምሽት እግዚአብሔር ልጁን ሊያድን ተነሳ ጠላት ሊያጠፋ ሊያጠፋ ሊገለው ሊገለው ሊያዋርደው ሊያዋርደው ሊያሰቅለው ሊያሰቅለው መጥፎ ጉዳይ ሊያደርግ መጥፎ ጉዳይ ሊያረግበት በቁጣ ሲነሳ በቁጣ ሲነሳ እግዚአብሔር ደግሞ እግዚአብሔር ራሱ ደግሞ ከተማ ላይ ከተማው ላይ ሀገር ላይ ሀገሪቱ ላይ በመንግስት ደረጃ በመንግስት ደረጃ ሊሾመው ሊሾመው የተነሳበት ምሽት የተነሳበት ምሽት እዛው ምሽት ያው ምሽት ነው መጻፍ እኮ እንደዚህ ይላል አባቴ መጻፍ እኮ እንደዚህ ይላል እዚሁ አስቴር ምዕራፍ 9 ላይ እንደዚህ የሚል ቃል አለ አዳር በሚባል በ12ኛው ወር ከወሩም በ13ኛው ቀን የንጉስ ትዛዝና አዋጅ ሊፈጸም በነበረ ቀን ያዩር ጠላት ባዩር ላይ ሊሰለጥኑ በነበረ በዚያው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ እስቲ አሜን አሜን ትላንትና ማታ ዛሬ ከነጋ በኋላ ወደ ማን ቦታ ሲሄድ እንዲህ ቢጸልይ ያለው እነ ማርዲኪዮስ ዛሬ ይምጡ ብያለሁ አሜን አሜን እነ ማርዲኪዮስ ይምጡ አሜን መልካም ሰዎች ይምጡ አሜን የዋህ ሰዎች ይምጡ አሜን ፍትህ የሚፈልጉ ይምጡ ይምጡ ለሰው ይምጡ ብያጸልያለሁ አሜን እነ ማርዲኪዮስ ዛሬ የምስራች አሜን ታቃለ ከዚህ ጉባኤ መካከል ሰይጣን የማይጨርሻ ድራሹን ሊያጠፋ እግዚአብሔር በአዲስ አመት ሊያከብረው አሜን ايه يا زاريا املكو يا زاريا كونفرنس لا اندان سو شنيت يونا امين امين اتوستم اندان سو واتش يا سرغ جبجا يونا امين سرغ يونا امين شنيت يونا امين شومت يونا امين كزي غباي ليلى املكونا ليلى غباي اساس فلغاچون نكارغنا يا زاريا سرغ يني سرغ نو يا زاريو سرغ يني سرغ نو እኔ እሸኛለሁ እኔ እሸኛለሁ ወደ ክብሬ እሸኛለሁ ወደ ክብሬ እሸኛለሁ ወደ ቦታዬ እሸኛለሁ ወደ ቦታዬ እሸኛለሁ ወደ ዋና ቦታዬ እሸኛለሁ ወደ ዋና ቦታዬ እሸኛለሁ ከዛሬ በኋላ የቦታ ለውጥ ይሆናል ከዛሬ በኋላ የቦታ ለውጥ ይሆናል ያድራሻ ለውጥ ይሆናል ያድራሻ ለውጥ ይሆናል እዚህ ጋር ዘመድ ያጣ ጓደኛ ያጣ በሰብ ያጣ ደሃ የሆነ ግን ጌታን የሞድ ቁጭ ብሎ አምላክ እግዚአብሔር ሆይ የኔ ጉዳይ መቼ እያሉ የቆዩ ሰዎች አሉ ያው በኢትዮጵያ ምድር አሁን ልዩ ልዩ ምልክት ልዩ ልዩ ትርጉም ስላለ ለኔ አይመችም እንጂ በመንፈሳዊ ዓለም ክላሽ ተደርጓል በመንፈሳዊ ዓለም ሰይጣን ያሰበው ሐሳብና እግዚአብሔር ሐሳብ እንዲሆኗል ሆኗል
እየሰማችሁ ነው? ያው በጌታ ፊት ከየተኛው አመት በላይ ሰይጣን በዚህ ወር ሊያዋርድሽ ተነስተዋል አይደለም? እግዚአብሔር ከየተኛው አመት በላይ ሊጎበኝ ተነስተዋል። አሜን። ለሀገር ላይ ተነዮ ካውሳ ላይ ታግደና አራ ይሄ ወር የውርደት ወር አይሆንም። አይሆንም። የሐዘን ወር አይሆንም። አይሆንም። የሞት ወር አይሆንም። አይሆንም። ልጸልይላችሁ። እችን ቀን ያዙልኝ። እስከ ነገ ድረስ እችን ቀን ያዙልኝ። አሜን። አርባፕን አይማሎፕን ግድዋን ግድዋን ለአርባፕን አይማሎፕን አይማሎፕን ግድዋን ግድዋን ጦሳይ ጦሳይ ጣልቃ ጣልቃ ይከባ ገለና አሜና ለሲያቲ የምስራች ዛሬ ማታ ተኝተህ ስትነሳ ታሪክ ይቀየራል። አሜን። ተኝተህ ስትነሳ አዋጅ ይገለበጣል። ይገለበጣል። ተኝተህ ስትነሳ ደማችሁ ይቀየራል። ይቀየራል። ተኝተህ ስትነሳ ዳብዳቤው ይሻራል። ይሻራል። ተኝተህ ስትነሳ ዳብዳቤው ይገለበጣል። አሜን። ልጸልይላችሁ። ስለ እውነት ለአንዳንዱ እስከ ሳይኘው ለአንዳንዱ እስከ ኦሮብ አሜን። ለአንዳንዱ እስከ አርብ አሜን። እግዚአብሔር ጣልቃ ገብቶ አሜን። አብ ወልድ መንፈስ ቅዱስ አንድ ላይ ሆኖ ስራ ሰርቶ አሜን። ባለቀ መንገድ አሜን። ባለቀ ቦታ ላይ አሜን። አሜን። ትቆማለህ አሜን። ተራራ ሆኖ ሜዳ ካደረገው መራመድ ብቻ ነው ከኔ የሚጠበቀው። ጎዳና ቀንታ ተራመድ ብሎኛል። ከኔ ጋር ስላለ ማን ይቃወመኛል? አልፈራ ልቤ አይሰጋ የረዳኝ አለ ከኔ ጋር። መንፈሱ በኔ ስላለ ይሄዳል እየጨመረ ይሄዳል እየጨመረ ይሄዳል። ተራራውን ንዶ ሜዳ ካደረገው መራመድ ብቻ ነው ከማን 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 ከኔ የሚጠበቀው። ጎዳና ቀንታ ተራመድ ብሎኛል። ከኔ ጋር ስላለ ማን ይቃወመኛል? የቱ ይሰኛል? የቱ ይስ ሰማኝማ አይፈራ ልቤ አይሰጋ እየጠራኝ አለ ከኔ ጋር። መንፈሱ በኔ ስላለ ይሄዳ እየጨመረ ይሄዳ እየጨመረ ይሄዳ እየጨመረ ይሄዳ ለጀረሳ መይሰነጋው ሁሉንም አሳውሳለ ከጻንነት ተጀምሮ ስትረዳኝ ማዳንህን አይቻለሁ። እጆቼን ላንሳ ላክብር ምስጋናዬን ተቀበለው። ብቻውን ታምር የሚያረግ የሚሰራ እረ እንዳንተ ያለ ማን ነው? እረ እንዳንተ ያለ ማን ነው? ይራራልኝ በድካሜ ኃይል ሆነልኝ አቅሜ። የታላት ጎኔ ቆሞ ያበረታኝ ነበረ ካንተ በል መቸረሳው መይዘነጋ ሁሉንም አሳውሳለ ከጻንነት ጀምሮ ስትረዳ እጆቼን ላንሳ ላክብር ምስጋና ተቀበለ። ብቻውን ታምር የሚሰራ እርዳታ ያለ ቆጮ ወለስ ያነ እየ ስንት ነው? 3 3 ስንት ነው? 3 አገ አፑኔ የዛሬ ቀን የአመስ ሳልቀ ሚዮኖ 3 አዋጅ እየ ስንት ነው? 3 እየ ስንት ነው? 3 እዚህ እጫቹ አንዴ እንዲያርጉ እናንተ የእግዚአብሔር ሰዎች እንዲያርጉልኝ። ወደኔ ወደኔ አሁን በደም ስሙኝ። ከሰማችሁ ይሰራል።
كزي غبا ايه كوت اچو بسات جمرو مسمو سلام يهونا تمذكر اللهچو ايه بيچا ايدلم كزاري ماتا جمرو بيي بوتا يدبتاتنو يانته نغير يسبسبال تمذكر اللهچو ስራ እየሰራችሁ ቤት እየሰራችሁ የሆነ የሆነ ጉዳይ ያ በመንገድ እንደ ድንገት እስታክ ያደረገባችሁ ሰዎች እንደ ድንገት ነገር ቆመ ነገር ተበላሸ መትሎ ሰዎች ስሙኝ በጌታ ከደገ ሰኞ ጀምሮ ነገሮቻችሁን ትቀጥላላችሁ ፕሮሰስን ትቀጥላለህ ስራን ትቀጥላለህ አገልግሎትን ትቀጥላለህ እሺአነ ይቀጥላል በሰንደክ ነገሮቻችሁን ካቆማችሁበት ቦታ ትቀጥላላችሁ አሜን አሜን ካቆምሽ ቦታ ትቀጥያለሽ አሜን yes amen amen ጌታ ብሎኛ amen how want us amen tay ነበይ ፈጥዮ ገለሰ amen ከነገ ሰኞ ጀምሮ ነገሮቻችሁ ትንሳኤ ያገኛል amen amen ይሄን ብቻ አይደለም ከእጅ ወጥቶ አልቆ ያንተ ጉድ ጫፍ ላይ በቃ ተዋረድኩ ቀረ ሄደ ጠፋ ጫፍ ላይ የቀረው ነገር እንዲብየረማ ወጆ የምትወጁ ያንቺ ነገር yes ከእጅሽ አይወጣም አይወጣም የምትወጁ ትዳር አሜን የምትወጁ ልጆች አሜን የምትወጁ ቤት አሜን የምትወጁ ቢዝነስ አሜን የምትወጁ አሜን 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 የመስዋዕቱን በግ እግዚአብሔር ያዘጋጃል ያዘጋጃል የመስዋዕቱን በግ እግዚአብሔር ያዘጋጃል ያዘጋጃል ከጥሎ ከሰው እጅ ብርጭቆ ወርቆ እንደምሰበር እንደ ድንገት ከእጆቻችሁ ወጥቶ የተሰበረ የተበላሸ ነገር አንድ ሳምንት ሳይሞላ ነገር ተመልሶ ወደ እጅ ይገባል አሜን ዮሴፋቹ አልሞተም አልሞተም ዮሴፋቹ አልሞተም አሜን ገና በህይወት አለ በህይወት አለ ይሄን ብቻ አይደለም እየሰጋችሁና እየፈራችሁ ያላችሁ ቀጣይ ሳምንት ቀጣይ 15 ቀጣይ ወር ነገር ሁሉ ተገልብጦ የመስጋና ወር ይሆናል አሜን ባዲሱ አመት መግቢያው ላይ ከእናንተ ውስጥ ወደ 13 ሰዎች ቤት ለመስጋና አይኔ እመጣለሁ አሜን እስቲ እየሰጋው በሉ እየሰጋው እየፈራው እየፈራው ያለው ያለው ቀጣይ ሳምንት እየሰጋችሁና እየፈራችሁ ያላችሁ ቀጣይ ሳምንት ስለ ዑነት ነገሩ አዋጁ ተገልብጦ የምዝጋና ሳምንት ይሆናል አሜን ነካው ሾው ናጊዮ ቀኔ ቦንቾላ አመትስ አሜን ለመሆኑ ይሄ ጉዳይ ሄዶ ምን ሊሆን ነው የምትዩ ቀጣይ ሳምንት ይሄ ጉዳይ ሄዶ ለሀጉዳይ ዋና ነው ዲጊዮ ጉዳይ እንዲብየና ማውጆው አንተ አላየም እንጂ እኔ ተጋበ አይቻለሁ ነገሪ በሰላም ተጠናቀዋል አሜን ለሀጉዳይ ቢዲ ዋናው ዲ ለሀጉዳይ ዋናው ዲ ብላቹ ስለ በሽታ ይሁን ስለ ከስ ይሁን ስለ ኢዳ ይሁን ሀጉዳይ ዋን ይገጉዳይ ጦሰ አዋጅ አላሚዮሪንካ ድገምና እየሰጋው እየፈራው ያለው ያቀጣይ ሳምን ያቀጣይ ወር በኢየሱስ ስም ነገሩ ተገልብጦ የምስጋና ወር የበረከት ወር የስኬት ወር እግዚአብሔር ማርዲኪዮስ ስለፈለገ ለሃማ እንዲያለው ሃማ ፍጠን አሜን አትሉማ አሜን ሰሞኑ ሃማ ይሰቀላል አሜን እኔ ሰው አይደለም ማወራው ከዚህ በኋላ ድህነት ይሰቀላል ለቅሶ ይሰቀላል የሐዘን ጊዜ ይሰቀላል የችግር ዘመን ይሰቀላል አዋጅ ይወጣል አሜን አዋጅ ይወጣል አሜን አዋጅ ይወጣል አሜን